ለዛሬው እንግዲህ የተለያዩ እንግዶችን እየጋበዝኩኝ ነው የምገኘው አሁን በቀጣይ አንዲት ፈላጊ አጠገቤ ትገኛለች ወደሷ ወስዳችኋለሁኝ እህቴ ስምሽም አለበት ስሜ ዚነት ይመራመድ ይባላል ምኖረው እዚሁ አዲስ አበባ መገናኛ ነው የተወለድኩት ሞቴ የሚባል ደሴ ውስጥ ነው እንግዲህ ጄቲቪ አፋላጊ ላይ ነው የመጣሽውና ማንንም ፈልገሽ ነው የመጣሽው ማን የጠፋብሽ ምን ፈልገው ያጎቴ ልጅ ነው እስቲ ንገሪኝ ታሪኩን የተወለደው በ78 ከ77 እርግጠኛ አይደለሁም ወረቀት ላይ የተጻፈ ነገር ነው ግን ቆይቷል ልጅ ያለው ነው ያነበብኩት ረስቻለሁ አጎቴ ወታደር ነበረ ዛላምበሳ ውስጥ በ77 ነው ሄደው እና ዛው ልጅ እንደወለደ ወንድ ልጅ ሴት ልጅ እንዳለው የወንድ ልጅ ስም ጽፎታል የሴቷን ግን አልጻፈው ወንዱ ንጋሴ አያሌው ይባላል ያጎቴ ስም አያሌው ሙህዲን ግን እዛ ሰው ሲተዋወቅ ብዙ ጊዜ አጎቱ ጋር ስላደገ አባቱን ቀይሮ ነው የሚናገረውና አያሌው ይመፋሪስ ወይም አያሌው ሙህዲን በዚህ ስም የሚናገረው እርግጠኛ ስሙን ተናግሮ ካልሆነ ብዬ ነው ንጋሴ አያሌው ሙህዲን አባተን እየፈለክ ይሆናል ብዙዎች እንደሚፈልጉት ሰው ቤተሰቡን መፈለግ ቢፈልግ እንኳን አድራሻ ያገኝም ገጠር ስለሆነ ቦታው ትክክለኛ አድራሻ የሰጣ አይመስለኝም በሰዓቱ ለናቱ እና ቤተሰቦች እየፈለክ ከሆነ እኔ ያጎት ልጅ ነኝ ዚነት ይመር እህት አለች አባት በርግጥ በህይወት የለም ግን እህት በጣም ወንድም እንዲኖራት ትፈልጋለች ሌላም አለች የተባለችው ሴት ልጅ ብትገኝና ቤተሰቦቻችን ቢበዙ ደስ ይለኛል ልፈልግ የመጣሁት ያጎቴ ልጅ ነው አጎቴ ተመለሰው በ83 ነው ያው እንደመጣ ብዙ አልቆየም እዚህ ነው ታሞ የሞተው የሰማሁት ነገር የለኝም ግን እርግጠኛ ነኝ ባልሆንም እዚህ ኢትዮጵያ ውስጥም ሊሆን ይችላል ዛላምበሳው ድንበር ቦታ ስለሆነ የመግባት እድል አለው ካገር ውጭም ሊሆን ይችላል አላቅም ግን በህይወት ካለ አጎትህም እህትህ ያጎቴ ልጆች ብዙ ነን እንፈልግሃለን ንጋሴ አያሌው ያያተስም ይመርፋሪስ ወይም ሙህዲን ብሎ አላቅም እርግጠኛ የትኛው እንደሆነ ብቻ ንጋሴ የሚባል ስም እንዳወጣለት ነው የምናቀውኛው ማለት ነው እግዚአብሔር ዳል መጨረሻ ላይ መልእክት ካለሽ መልእክት ሲናስተላልፊ ይሄንን ፕሮግራም ለምትከታተሉ ሰዎች ምለው ንጋሴ አያሌው ሙህዲን ወይም ንጋሴ አያሌው ይመርፋሪስ የሚባል ልጅ በ78 ነው የተወለደው ዛላምበሳ አካባቢ የእናቱንም ስም ስለማላቅ ነው እንታቁት ካላችሁ በጄቲቪ በኩል እንድታገኙንና እንድታገናኙን አንተም እያየህ ከሆነ እህት አለ ቤተሰብ አለ መተህ ብታገኘን ደስ ይለናል ንጋሴ አያሌው እባክህ አግኘን ዘመድ በጣም እንፈልጋለን እናምነው እናንተም እግዚአብሔር ይስጥልን የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው እንግዲህ ጄቲቪ ኢትዮጵያ ባለፉት ወራት ቤተሰቦችን ያገናኘ የሚገኝ ፕሮግራማችን ነው ጄቲቪ አፋላጊ በዚህ በርካታ ቤተሰቦች የተገናኙ ይገኛሉ በቀጣይም የተመዘገባችሁ በትግስት ጠብቁን እንግዲህ በርካታ ተመልካቾቻችን የተመዘገባችሁት በአስመራም በአዲስ አበባም ስለዚህ እንግዲህ ተራችሁ ሲደርስ ወደ ተመልካች እናቀርባችኋለን ቤተሰቦቻችሁን እናፈላልግላችኋለን ማለት ነው በቀጣይ አንዲት ፈላጊ አጠገቤ ትገኛለች ስምሽን ማልበል እኔ አብራት አብራ አባላለሁ ምኖረው ጎፋ ገብርኤል አካባቢ ነው ተወልጄ ያደግኩት ትግራይ ነው ወራማራ የሚባል አሁን ያለሁት ግን አዲስ አበባ ነኝ እንግዲህ ጄቲቪ አፋላጊ ላይ ነው የመጣሽውና ማንንም ፈልገሽ ነው የመጣሽው ማን የጠፋብሽ አሁን የምፈልገው ነው ወንድሜ ነው ገረጻዲው አብራ 92 አስመራ አንድ ላይ ነበር አስመራ አንድ ላይ ያለን እሱ ወደ ባጽ ሄደ 91 አክስቴ ጋር ማለት ነው ሙሉ ገረመስከ አንድ ላይ ሄደው እዛው ነው ንግድ ጀምሮ እየሰሩ ያለው 92 ሐምሌ 21 ታሰሩ ሰማው አቤ ብርሃንና ሽሻይ የምትባል ባለቤታቸው ወደ እነሱ ደጋግሜ ስደውል ስራ ነው ሲሉ መጨረሻ ላይ በ24 እንደታሰረ ነገረች እና አይዞሽ ግርግር ስላለ ነው ይፈታሉ ያክስትሽ ባል መጥቷል ከግንባር ወታደር ነበር ባለቤቷ ማለት ነው እና ይወጣሉ ስትለው እሺ በነሐሴ 12 እኔ ራሴ ታሰርኩ በ16 ወደ ትግራይ መጣ ትግራይ ነው በአይመስቀበሉ አፈላልግ ያለው አላገኘሁትም አክስቴ ግን ወደ አስመራ መጣች አንድ ልጅ ወደ አሜሪካ ሄዳለች ትንሿ ልጅ አስመራ አለ ወንድሜ እስካሁን ድረስ ምንም አይቻለው አላየም ምን ሰብ አላገኘንም ፎቶ ይያለው የሳ ልጅ ሆኖ ይያለው እና እነሱ ሁለት ነው የምፈልጋቸው እንደሞ ገረጻዲቅ አብራ ነው የሚባለው ያክስቴ ልጅ ደግሞ ፊልም የሚባለው አስመራ ነው ያለው አስመራ እንዳላውን
ከዛም በመጣው በተፈናቀል ምክንያት አግኝቻለሁ። አክስቴ ግን የለችም አሜሪካ ሄዳለች ትልቋ ልጅ ይዛ ነው የሚባለው ግን እኔ እንጃ እርግጠኛ አልሆንኩም። እሱ ያለ ግን የእናቱ ቤተሰብ እንደምፈልግ የት ብዬ ልሂድ ከየት ወዴት ነው አድግራት ብሄድ የት ናቸው እኔ ምለው ወቅረማራይ ብሎ በመጣ አክስቶቹና አጎቶቹ ያገኛል ያክስቴ ልጅ ማለት ነው። ወንድሜ ደግሞ በህይወት ካለ እናቴ ስል እናቴ በሱል ጾመን በቤት ነው ያለችው። እናቴ አለማያት ነው ወደ አዲስ አበባ መጣሁ እኔ ራሴ እዚህ ነው የምኖረው። ምንም ማድረግ አልችልም። ካለው ቆንጆ ከሱር ቤት ወጥቶ ተዳራርጎ ወልደኳለ የሞን ነገር እግዚአብሔር ነው። ሁላችን እዛ ነን የምንሄደው። ካለ ቢወድ እናቴ ስል አለው ብል ወልደኳለ ልጆቹ ካሉት ብንጋናኝ ደስ ይለኛል። እና ሁለት ሆኖ እስከ ሐምሌ ላይ እስከምታሰር የተደዋወልን የተገናኘን ነበርና አስመራው እሱ እዛ ባጽሆነ ልክ በ21 ኢትዮጵያ አስመራ ወደ ባጽንዳት እዛ ወደ ዝምባመጣ ታገደ። እዛ ወደ አባይ ብርሃን ምደውልበት ሁሉ ጊዜ ስልክ ባለቤት ነው ያገኘው ሸሻውና የምትባለው አለ ስትለይ በአራተኛ ቀን እንደታሰረ ነገረችኝ እና እንደሚወጣ አርጋ ነው ነገረችኝ ባጸ እና እንደሚወጣ ያክስቴ ባል ሄዶ እንደማወጣ ብላ ነው ነገረችኝ። በመሃል ከ10 ምናምን እኔ ራታ ታስሬ ወደ ትግራይ መጣሁ። ከዛ በኋላ አላገኘው ተደጋጋሚ አክሱም መጥቼ ወይ መስቀል ልክ ያለው ያክስቴ አድራሻ ያገኙታል የሷ አድራሻ ግን አያገኙትም የነበረ እስካሁን ድረስ ምንም አይቻለሁ መልሰብ አላገኘንም። በጣም ነው ፈልገዋለን ወንድሜ እናቴ ስልኳ ሌላ በሆን እናቴ ስል ሁሉ ዛሬ ይመጣል ዛሬ እንዴት ሆነ በላቃ ሰብ በመጣ ቁጥር በር ነው የምታየው እናቴ ስል በረዳይ እግዚአብሔር ጋር ለምናለሁ ደስታ ገረ መስቀል እሺ ወንድምሽ መልእክት አስተላልፊ እስቲ። እኔ አብራት አባላለሁ ምኖረው ጎፋ ገብርኤል አካባቢ ነው ምፈልግ ወንድሜ ነው። እናቴ በጣም ትፈልገዋለች በጣም ከአቅሟ በላይ እና በካለ በህይወት ርዳን እናቴ ስትልምጣልኝ ነው የምለው። አክስቴ ልጅ ደግሞ ፊልም እንመባል አባቱ ከይቅርታ ጋር ላቆም አጎቶቹ አክስቶቹ አሉ ወረዳው ቁረማራይ ብለብት መጣ ገብረ ገረ መስቀል ብርሃነ ገረ መስቀል ህይወት ገረ መስቀል ዮሐንስ ገረ መስቀል ለቲስ ገረ መስቀል ይባላሉ። ወረዳው ቁረም ቢመጣ አጎት እርግጠኛ ነው እዛ ይሰራል ያገኘዋል። ምንም አላቀፈለው ማለት ዝላይ እንደሳሳት ግን ሁለት ቁር አለ አንዱ ያድግራት ነው ሁለተኛ ግን የአክሱም ብሎ መጣ ወደ አድግራት ሳይመጣ ወደ አክሱም ያለው ቁርብ መጣ እርግጠኛ ነው ህፃን ልጅ ነው ጎትቶ ማመጠኛ ህፃን ነው የ2 አመት ፎቶ አለ ወንድሜ ፎቶውን ይዣለሁ ወንድሜ የሆነ 91 ነው የተነሳ ነው ገረጻዲ አብርሃ ይባላል አብረን ነው በ91 የተነሳ ነው። ሌሎች ደብቃቸዋለሁ እናቴ እንዳታያቸው ሁሉ ጊዜ ፎቶ ያነሳች ስለተምታለቀስ እቺ ግን አጋጣሚ ሆነ ቦርሳ ላይ ነው ያገኘኋት አሳድቄታለሁ የዛን ይዣት የመጣው። ሁለተኛ ደግሞ ይሄ የ2 አመት ሆኖ ያከበረ ፎቶ ነው 89 ላይ የ2 አመት ሆኖ ፎቶ ያከበራት ነው አስመራ ራስ ነው ያስነሳው ፎቶ ቤት ዲዛይን ሾቶ ብዬ ይጃታለሁ። ይሄ ልጅ ነው የእናቱ ቤተሰብ ጠፍቶበት ብሎ ሰዎቹ 3-4 ነግሮኛል። እዚህ መብራት ኃይል ጎፋ ባገኛቸው በጠይቃቸው የመረጃ ሰጡ ይዤ መጣሁ። ያመሰግናለሁ። ለዛሬው እንግዲህ የተለያዩ እንግዶችን እየጋበዝኩኝ ነው የምገኘው። አሁን በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ወደሷ ወስዳችኋለሁኝ። እህቴ ስምሽም አለበት? መቅደስ ፋንታ የመጣሁት አማራ ክልል ባህር ዳር ዞን ውስጥ ሸባ የምትባል ቦታ ነው የተወለድኩት። አሁን ምኖረው ኮተቤ የወራን ኮሌጅ አካባቢ ነው። እንግዲህ ጄቲቪ አፋላጊ ላይ ነው የመጣሽውና ማንንም ፈልገሽ ነው የመጣሽው? ማን የጠፋብሽ? እህቴ። እስቲ ንገሪኝ ታሪኩን። እህቴ በቤት የምትጠራው አለምነሽ ፋንታ ተብላ ነው። ድሮ ከወጣች በኋላ ስትመለስ ደግሞ ፀሐይቱ ፋንታውን ተብላ ነው የምትጠራው እና በ1983 ነው መታ እንደጠፋች ቀረችው። አሁን 20 ምናምን አመት ሆኗታል። ውስጥ መጣችና ከመጣች በኋላ ቅዳሜ ወጣ ነው ሄደችው። ለምን ትይዋለሽ ቆይ ምን ስትባል ፓስፖርት ይቃጠልብኛል ማለት ያንን ስለማናቅ አልነገረችንም። እኛና ቅም ያዝርዝሩን አልጠየቅናትም። እኛ በጣም አላደግም ነበር ቤተሰብ ነው ያክል አልነበረም። በደንብ አልጠየቅናትም የት እንደምትሄድ ምናምን። ከዛ በኋላ በቃ አድሬሷ ጠፋ።
ምንም የሚያውቀው ነገር የለም። የት እንዳለችም ሀገር ውስጥ ትሁን ውጭ ትሁን የሚያውቀው ነገር የለም። 20 ዓመት ሆናት። ብቻ ፓስፖርት ሲቃጠልብኝ መሄድ አለብኝ ብላ ነው የታወደችው። ምንም የሰማነው ነገር የለም። ስልክም ስለሌለ በዚህ የዚህ ስልክ ነበረ። የዚህ ስልክ ወዲያውኑ ተቆረጠ። ሞባይልና የሚባል ነገር የለም ነበር ያን ሳስመጣ ስልክም አልያዘችም። ከዛ በኋላ ምንም የሚያውቀው ነገር የለም። አማራ ክልል ውስጥ ሸባ የሚባለው ሰፈር እዛ ነበር አዴት ወረዳ ውስጥ ማለት ነው። አባቴ ፈንታው ንግዳ ይባላል። እናቴ ደግሞ ሁላ ገርሻ እንደሉ ትባላለች። እንዲህ ያለ እህቶች ምናምን አሉ፣ ግን እሷ አታውቃቸውም። የምታውቃቸው አጎቶች እና እናት አባቴ ነው። እና በጣም አላደግንም ነው ስመጣ ነበር። ተመስገን እንደሉ ይባላል አጎቴ እና አያቷን ነው የምታውቀው እንደሉ ደስታ እሱን ታውቃለች። እህቶች እንዳላት ታውቃለች። ስሞች ምናምን አታውቅም። እህቶች ምናምን እንዳላት ግን ታውቃለች። ፎቶ ብዙ ነው ያለው። ያው እናቴ ያየች ስለምታለቅስ ሙሉ አልበም ነው ታስቀምጡት። ከዛ ጎርፍ ማለት ቤት ሲገባ ጎርፍ ወሰደ። ፎቶ ትላልቅ ፎቶ ነበር። እናቴ ያለቅስ ስለሆነ ማለት ብዙ ቃል ወደዛ ለምን ስትመጣ እቃ ፖርሳ ምናምን ነው በቃ መስቀል ሳልቀራት እዚህ ጥላ ሄደችው እና ያንን ያየች እናቴ ታለቅሳለች ሁሌ ማለት ነው። ሌላው ቀሪ ልብሷ የወርቅ ምናምን የሚባል ነገሮች ናቸው ቤት ውስጥ ያሉ እና ሁሌ ከአረብ ስደት ሲመጡ ምናምን እዚህ ነው እስኪ ቼክ አድርጊኝ ማለት አስክሬን መጥቶ ከሆነ ምናምን ትለኛለች ማለት ውጭ ነው ስላለቻት እዛ ሄዳ ምናልባት ከሆነ በሚል ማለት ነው። ኢንፎርሜሽን ራሱ ምናምን አይደለም። ከዛ አጋጣሚ እናንተ ፕሮግራም ሳይሆን እስኪ ልሞክር ብዬ ቴክስት አድርጌ ስል ቴክስት ሳይመለስልኝ ሲቀራል የሆነ ቀን ታጆስ ከሰማ ሆኖ ቢሮ መጥቶ ነው ከዛ እናገረኝ ብሎ ወደዚህ እንደወጣ ያልኩት። እህቴ ይችላል እቺ ሴትዮ አናቃት ነው ከፎቶ ጋር ነው ያለች። ለብቻዋ ደግሞ እቺ ራሷ ነች እህቴ የመጀመሪያ ልጅ ነች። ከዛ ደግሞ እቺ ነች ብዙ ነው ፎቶ ያላት እና ፈጣሪ እኔ ሰም እያየ ምናምን ከሆነ ሰም እያየሽ ከሆነ እናታችን ሳትሞት አይኗን አይታችሁት ሞት ካለች ከሌለች አስክሬን ሞታም ከሆነ ባል ስላላት ማለት ቢነግረን አናውቀውም ማለት አንድ ቀን መጥቶ ስለሄደ ብቻ የምናውቀው ነገር የለም። አንድ ቀን አርብ ቀን ገቡ ቅዳሜ ነው የሄዱት። ስለዚህ በቀን የምታውቋት ምናምን ካላችሁ ለኛ ኢንፎርም ልታረጉን ነው ማለት መልእክት አስተላልፊ እስቲ። ፀሐይቱ ፋንታውን ወይም አለምነሽ ፋንታውን ተብላ ትጠራለች። እባካችሁ አደራ የእናት ልብ ይታወቃል እና እኔ ደግሞ መቅደስ ፋንታውን እባላለሁ። አንቺ ግን እያየሽ ከሆነ አደራ የእናትን ልብ ታውቂ ይሆናል። ወልደሽም ሊሆን ይችላል ወይም በህይወት ልትኖርም ላትኖርም ትችላለሽ። ግን ሰው ሊያቅሽ ይችላል። እባክሽ አደራ ለእናቴ ብለሽ እንኳን ቢያንስ እናቴን ለማየት ብለሽ የሆነ ነገር ብታረቂ እባክሽን አደራ የእናትን ልብ ታውቂዋለሽ። እናቴ ትንሽ ነው ቀርቷታል። ለእድሜዋ አሁን እያለቀ ነው እባክሽ። ስለዚህ እናቴ ብለሽ ነው እስኪ ካትመጪ እንኳን ደውለሽ አናግሪያት ሳትሞት እናቴን አደራ። የምታውቋትም ካላችሁ ታውቋታላችሁ። አዲስ አበባ ብዙ ጊዜ እንደኖረች ነው የምናውቀው። ስለዚህ የምታውቋት ካላችሁ እባካችሁ በዚህ በኩል ለኛ የምታረጉልን ነገር ካለ ምንለው። የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በቀጣይ አንድ ፈላጊ ነው ስቱዲዮ ጋብዣለሁኝ። ወረሳቸው ልውሰዳችሁ። ስሙን ማን ልበል? ቀለል ባለ ምንኖርበት ቱሎ ወረዳ ነው። እሺ እንግዲህ አሁን ጄቲቪ አፋላጊ ላይ ነው የመጡትና ማንን ፍለጋ ነው የመጡት? ማን የጠፋበት? ልጄ ነው ቃወታ ባለና ወልጄ ለአባቴ ሰጥቼው ታሪኩን ንገሩን እስቲ። እንዴት ተጠፋፋችሁ? ታሪኩን እስቲ ንገሩን እስቲ። የደርግ ጊዜ ነው የጠፋብኝ። አሰብ ነበረ። ከአሰብ ደርግ ለቀቀ፣ እሱም ጠፋብኝ። ከዛ ወዲህ ለማግኘት አልቻልኩም። የት እንዳለ የት እንደሄደ ጠፋብኝ። ለእኛ አባት ባንዲና መስቀዴ ነው። እሱም በእሱ ስም ነው የሚጠራው። በአባቴ ስም ይጠራል። እኔ ወልጄ ለእሱ ሰጥቻለሁ። ዳይ ወረዳ የቀንጨራ ቀበሌ የሚባል አባታ ባንዲና መስቀሌ ይባላል። እዛ ነው የሰጠሁት ለአባቴ። የኔ ደግሞ በጋብቻ ወደ ቱሎ ወረዳ ሄድኩ ልጄን ጥዬ። ከዛ በቃ ከዛ ላኩብኝ። በፊት አሰብ ነበረ። ከአሰብ መጣ ተመልሶ ሄደ። ደግሞ ደርግ ሲለቅ እሱም ጠፋብኝ። በ16 ዓመቱ ነው ከዛ የወሰዱት። በ16 ዘመቻ መጣ፣ እሱ ወሰዱብኝ። ደርግ ጊዜ ነው የወሰዱት። በግዳጅ ነው የሄደው። ተመልሶ መጥቷል። አሰብ ያለ ጊዜ ተመልሶ መጣ። ደርግ ሲለቅ እሱም ጠፋብኝ። እሱ የሄደ ከዳይ ወረዳ ነው። እኔ ያለሁት ቱሎ ወረዳ ነው። የእሱ ቀበሌ
ቀንጨራ ቀበሌ ይባላል። ስለዚህ ይፈልግልኝ ብዬ የጠፋብኝ ይሄ እሱ ጓደኛ ነው። ይሄ የእሱ ፎቶ ነው። ይሄ የእሱ ፎቶ ነው። የ7ኛ ክፍል የተነሳ ነው። ይሄን አሳብነ ነው የተነሳ። ይሄን ፎቶ ይዞ ነው የመጣ ከአሳብ ሲመጣ ይሄን ሰጠኝና ተመልሶ ሄደ። ለልጆቹ ናፍቆቶን ፍቅሮን ሊያገኟቸው እንደሚፈልጓቸው ይንገሯቸው እስቲ። ቃበታ ባንደና ልጅ ቃበታ ባንደና አደራውን አገሰፊን በክተፊ አልበቀለ ባንደናት ምንነትን ወደራዘት እጅግራት ተቃሪክ ባንመታ ለነት ያልነው ወላሂ ብዙም ቀቢደልስ ምን ቀባ ኢራ ሰቢህ ጅበለምን ቀባ ወሩ ሀጃ መጀመሪያ ይወጣት ፈንጨከለ ደበበ ለምን ተንከራት አቲ ለቢራደን ጥቲ ኮደራ ለጥንቀተኒ ከወረዳን ቶሎ የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ ኢትዮጵያ ባለፉት ወራት ቤተሰቦችን ያገናኘ የሚገኝ ፕሮግራማችን ነው ጄቲቪ አፋላጊ። በዚህ በርካታ ቤተሰቦች እየተገናኙ ይገኛሉ። በቀጣይም የተመዘገባችሁ በትዕግስት ጠብቁን። እንግዲህ በርካታ ተመልካቾቻችን የተመዘገባችሁት በአስመራም በአዲስ አበባም። ስለዚህ እንግዲህ ተራችሁ ሲደርስ ወደ ተመልካች እናቀርባችኋለን፣ ቤተሰቦቻችሁን እናፈላልግላችኋለን ማለት ነው። በቀጣይ አንዲት ፈላጊ አጠገቤ ትገኛለች። እኔ አልማዛያለ ነው ጀማው አንድ ነው የሚኖር። ማን የጠፋባችሁ? ምን ፈልገው አቴ እስቲ ንገሪኝ ታሪኩን። እናቴ ሳትወለድ ነበር ከሀገር የወጡት። እናቴ እርግዝና በእናቷ ሆድ ያለች ማለት ነው እና ኬንያ ሀገር ነው ያሉት። እናቶ እዚህ አቶ ኩማ ከለቻ ነው የሚባሉት። እዛ ግን ኩማ ማለት ነውር ነው ተብሎ ኩምሳ ከለቻ ነው የሚባሉት አሉ። ኬንያ ሀገር ኩምሳ ነው፣ ኩማ ማለት ነውር ነው አሉ የመጪው። እና ልጆች አሏቸው። ሌሎቹ ስም ጠፋብኝ። አንዷ ጉሬ ኩምሳ ናት፣ አንዷ ታደለች ኩምሳ ናት። ወንዱ ደግሞ ሽብሩ ኩምሳ ይባላል። እና ሽብሩ ሾፌር ነው ብለው ነበር። የዛሬ 20 አመት ነው ሌላ ሰው መልእክት ይዞ የመጣ እና እሳቸው ድሮ ከሀገር ቤት ወዲህ የተመላለሱ ባህያ ነበር የሚነግዱት አያቴ ማለት ነው። በዛው ጠፉ። እና አሁን አቶ ቶለሳ ጃተኒ የሚባሉ ያዋሽ ቁንጥሬ ሰው ናቸው። እና አያቴ እዛ ነዋሪ ስለሆነ መጀመሪያ እንደሄድኩኝ የትልቅ ሰው ልጅ ነው ያገቡት። እና ብዙ ወሬዎችን ለምነው አሳረሱልኝና እነሱ ጋር ነው ያረፍኩት አሉ አቶ ቶለሳ ጃተኒ። ቶለሳ ጃተኒ ማለት ያዋሽ ቁንጥሬ ሰው ናቸው። እና የሆነ ጊዜ አያታችን እናቴን ፈልጋለሁ አባቴ ስትል ሞተችብኝ በ82። ታናሽ እህቴም ፈልጋቸው ወሬዲ ያስፈልጋቸዋለሁ ስትል እሷም ድንገት ተይዛ 3 ቀን ሞተችብኝ። እና እኔና ወንድሜ ሌላ ጋር ነው ያለው። እና አቶ ቶለሳ ጃተኒ አያቴ ይሞታሉ። አያቴ ሲሞቱ የሽብሩ የሚባለው እጅና እጁን አያይዘው ልጄ ሌላ ምን ማለት ልጄ ለሀገር አብቃልኝ ብለው አደራ ብለው ነው የሞቱት። እና ልጆቹም እንሄዳለን እዛ ሀገር ሻላ መሬት ላይ ትንሽ ሰው አይወዱም አሉ። እኛ ግን እኛን ማንም ስለሚበላ ሀገራችን ኢትዮጵያንና አባታችን የተወለደበትን ማየት ነው የምንፈልገው ብለዋል ብለው ሰውየና አቶ ቶለሳ ጃተኒ መጡ በ1980 ምናምን አካባቢ ማለት ነው። ያው ለቅሷቸውን ነገሩን እኛ ያለና ያለቀስ እና በሰኔ ፎሌ የሚሉት በእኛ ኦሮሞ የሚከበራል። በሰኔ ፎሌ ድግስ ተረኛ ስለሆንኩኝ በሰኔ ሽብሩን ይዤ እመጣለሁ። አሁን ከዛ በኋላ እዚህ ሲዳሞ ደግሞ የቡና መሬት የተወረሰብኝ ነበረ። እነሱን ክርክር ላይ ነኝ። እስከዛ ወዲህ ለሱም እመጣለሁ አሉ። ሲዳሞም ለክርክር መጥተው የሚለሱ ድግሱን የሚተውት በዛው ቀሩ በቃ። እስቲ ንገሪኝ እናትሽ ማን ነው ስሟ? እናቴ ስሟ እናቷ ሆር ነበር። በዛን ወቅት ግን ብዙ ነሽ ኩማ ነው የምትባለው። አያቴ ግን ዘነበች አስፋው ነው የሚባሉት። ያቶ ኩማ ባለቤት ማለት ነው። ዘንድሮ ነው ያለፉብኝ። ዘነበች አስፋው ነው የሚባሉት። ዘነበች አስፋው ነፍሰ ጡር ሆና ነው አቶ ኩማ ከለቻ ከሀገር ወጣው ኬንያ የገባው።
ምንም አላያትም እናቴን አላያትም እናቴ ማለት ነው ግን ሌሎችም ሴቶች አሉ ገጠር ነበርኩ እዚህ አስኮሪ የምትባል ሀገር እና ትንሹ ተደነባበረብኝና በዛም ወቅት አልጻፍኩም አጽፋለሁ ግን አልጻፍኩም ደግሞ ድንገተኛ ለቅሶም ይዘው ስለመጡ ሰውዬው ከርሶ ጋር ልሂድ አልኳቸው ምን በፈተና ነው የመጣው ታይምችም አሉ እንዳሁን ቢሆን አቶ ቶለሳ ጃተኒ ያሽሹ ሰውዬ ነው ያሽ ቁንጥሬ ነው ያገራቸው እና እዛው ነው ግን የሚኖሩት ኬንያ እሳቸውም ከሌሉ ልጆቻቸውም ቢሆኑ አጎቶች ካክስቶች እና ካጎቴ ያገናኙ ማለት ነው ያ አገር እንዳላቸው እቺ ምንኛ ተናገር እንዲያው ሌላ ምንም የሚያገኙት ነገር የለም ግን አገራቸው እንዳማራቸው እንዳይቀርኛ አለን እህታቸው ልጆች አለን ምን ልጆች አሉ ወንድም ልጆች አሉ ብዙ አለን ያጎቶቻቸውም አሉ ለአንድ ደግሞ ማሚቱ ታደሰ የምትባል እህቴ ነበረች ባሌ ጎባናት እሷን በ1982 መጣ 3 ልጆች ነበራት እኛ ሀገር ሞቱባት ለሁለቱ ልጆች ለቅሶ መጣ ለሶስተኛው አልመጣችም በ1982 የእናቴ ነው ዘሮ ብዙነሽ አስፋውንና የእናቷን ነው ደመቀች ገብረ መስቀል የሚባሉ ናቸው ሰበታ የሁለቱን ለቅሶ መጣች ቀረች መሰረት የምትባል ልጅ አዝላ ነበር ያኔ እሷን ካለች ከሌለች ብታልፍ እንኳን ያቺ መሰረትም ሌሎች ልጆችም ካሏት ዱሜዳ እንዳይቀሩ ካዩ መልእክት አስተላልፊ እስቲ ምን ፈልገው ታደለች ኩምሳ ኑሬ ኩምሳ ሽብሩ ኩምሳ ኬንያ ሀገር ነው እናቶ ቶለሳ ጃተኒ የሚባለው አዋሽ ቁንጥሬ ሰው ናቸው እዛ ያሉት ያባህያቶ ኩምሳን ለቅሶ ያመጡት ባቸው ነኝ ለጊዜው ነው በጀሞ ነው ያለሁት ያው በጄቲቪ በኩል ታገኙኛላችሁ የህታችሁ ልጅ ነው አያታችን አተኩምሳ ካለቻ እናቴ ሳትወለድ ነው ከሀገር ጠፍቶ ኬንያ የገቡት እና በጄቲቪ በኩል ካያችሁ አቶ ቶለሳ ጃተኒ ካሉ ከሌሉም ደግሞ ልጆቻቸው ዘመዶቻቸው እዛ ኬንያ ያላችሁት ያያችሁ ከሆነ አክስቶቼና አጎቴን አፋልጉኝ ደግሞ ባሌ ገባ ውስጥ ማሚቱ ታደሰ የምትባል የመምሬ ፍቃዱ አመንሸዋ ባለቤት ናት እሷም በዛን ጊዜ ባሌ ገባ ዘሩ አበበ የሚባል ግቢ ነው ያለው ብላ ነበር በ1982 መሰረት የምትባል ልጅ አዝላ ነው እናቷ ነው ዘሩ ደመቀች ገብረ መስቀል ለቅሶ ሰበታ በልዩ የመጣሽውና የእናቴንም ብዙነሽ አስፋውን ለቅሶ መጣሽ ቀረሽ ሁለት ወንዶች ልጆች በፊት ሞቱባት የመጀመሪያው ቢቱ ፍቃዱ የምትባለው ራሷን ያጠፋችው እሷን ለቅሶም አልመጣችም ማሚቱም ካለች ከሌለች መሰረት ልጇ ካለሽ እንድትመጪና እንድንገናኝ ይላለው ጽጌ ታደሰም እህቷ አክስትሽ አለች አረር ነበረች አሁን መታሷም ጀመም ያለችው ምልክቷ አንድ እጇ 5 ጣት ነው አንድ እጇ ደግሞ 6 ጣት ነው ጽጌ ታደሰ ማሚቱ ካለች ታውቃለች ሁለቱም ይሄንን ያፋክላል እና ማሚቱ ማበርሽ ነው እንፈልግሻለን ባሌ ገባን ካንደም ሁለቴ መጥቼ ፈልጌ አጣሁኝ በየመንደሩ ብዙ ቦታ አጣያየኩኝ ናታደለች ኩምሳ ጉሬ ኩምሳ ሽብሩ ኩምሳ ኬንያ ያሉት ነው ብዙ ኩማ ካለቻኒ እዚህ ኩማ ነው የሚባለው እዛ ኩምሳ ነው እና በጄቲቪ በኩል አፈላልጉ እዚሁ ጀሞ አንድ ምን